አፋዊ ሆነ ህያዊ ሳንሆን አፋዊ ቃለ ህይወት ሳንሆን ብኩን ቃላፍ ብቻ እንጂ ቤታችን አንድ ነው ቤት ብለን ለልጆቻችን ያወረስናቸው ፍቅር የሞተበት ቤታችን አንድ ነው አባቶቻችን ልባም እኛ አፋም እሳት አመድ ወለደ ሆነን እንጂ ቤታችንስ አንድ ነው ነጻነት ብለን ባርነት ህይወት ብለን ሞት ለልጆቻችን አወረስን ፍቅር ብለን ንፍገት ጀግንነት ብለን ፍርሃት ከተብናቸው ወረረን ባዕድ ሞት ማግስት አዲስ ተስፋ ለተራበ ህልውና አዲስ ያገር ውስጥ ሞት ለአዲስ ትንሣኤ በቃተተ ዐይን አዲስ መቃብር ከፈትን አፋዊ ጋዜጣዊ ብኩን የሐሰት ነጻነት ዘረጋን ልጆቻችን በተስፋ ልክፍት ቃትተው መከኑ አንዲት የዱር አውሬ በምትወልድበት ሰሞን ልጇን ትበላለች አሉ ምጥ የጠናባት እንደሆን ልጄን በላሁ ልጆቻችንን በላን ትላንት የነጻነት ምጥ ከአፋፍ መንግለን የጥላቻ ውርስ አቆይተን አፋዊ ነጻነት አውርሰን ምነው ባሉ ልጆቻችንን ገፍተን አፋዊ ኩልነት አፋዊ ክትባት ከትበን ፍርሃት ወርሰን ፍርሃት አውርሰን ጥላቻ ወርሰን ጥላቻ አውርሰን ሕያዊ ሳንሆን አፋዊ ቃለ ሕይወት ሳንሆን ብኩን ቃላፍ እንጂ ቤታችንስ አንድ ነው የዋህ ቀናውለኝ ብሎ አፉን ጉሮሮን ቢያጥብም ልቡን ግን ማጠብ አይችልም እንደ ወህኒ ስረኛ ጠረን እንደ ቢስ ገላዎች ቅስም የዘልማድ ባርነቱ እድፉ በውሃ አይለቅም እንደ ውርዴ በመንፈሱ እንደ ዛር ውላጅ ተከትቦት ከደም ስሩ አዋህዶት ነጻነትን ቢግቱትስ መቹጦት መቻሽሮት የባሪያ እንጂ የነጻን ሰው ጫንቃውስ ሸክሙን የትችሎት ዘላለም የቂም በቀል ቅርስ ለነግ ትውልድ የቂም ድግስ ከዘርዘር ስናክ በሰብስ አገር እንደ ኮረዳ አካል ያለ ፍቅር ላትጠና ምድራችንን ፍቅር ነስተን በስሜት ጦቷ መክና ቀሪን ይብላኝለት እንጂ ልጄስ ክረምቱ ደረሰ ልጅነቱን በልጅነት እንደ ጨዋታ ፈረሰ እንደ ዳቦ ተቆረሰ ሕይወት ያወረስነው ሕይወት ለሱ ሳይነጋ ረፈደ እድሜው ሳይካብ ተናደ እያልን አሁን ይብላኝል ለዘመናዊ ወላጆች በእብሪት ክትባት ታምቀን እንደ እባብ ልጅ የርግማን ዘር በልባችን ተጥመልምለን ልጆቻችንንም ነድፈን ትቢያ ልሰን መርዝ ተፍተን ነጻነት ሳይሆን ባርነት እንካችሁ ውርስ ነው ብለን ፍቅር የሞተበት ጎጆ የሞቀ ትዳር ነው ብለን በታሪክ ናዳ ተንዶ ያወረስ ነው የናደን ፈረድንባቸው በልጆቻችን ፈረድንባቸው የህይወት ጣዕሙን ሳይሆን ወጉን የፍቅር ወዙን ሳይሆን ስሙን የነጻነት ግብሩን ሳይሆን ተረቱን እንዳወረስናቸው ባወቁብን በነቁብን ፈረድንባቸው ፍቅራችን የሻል ጨርቅ የነጭ ጓንቲ የድግስ ጃዝ ጉዳይ እንጂ የልብ እውነት እሳትና አበባ ጉዳይ አለመሆኑን ባዩብን በነቁብን ፈረድንባቸው የውቀት ሙቀታቸውን በበድን ቅዝቃዜያችን ቸልቸስ አርገን አቀዘዝናቸው መንፈሳቸውን አቆላሽናቸው
አባው ያወረሱንን ሰባዊ የፍቅር ግለት በውስጣችን አክስለን እንደ መንጋ በዘፈቀደ መፈቃቀዳችንን በልተን ጠጥተን ጓሮ እንደመዞር መገናኘታችንን ሆድ ሞልተን ሜዳ እንደመውጣት መፈቃቀዳችንን ፍቅርን እንደ አቃቤት ኑዛዜ ጋዜጣዊ ምላሳችን ላይ አሻክተን ማነብነባችንን ልጆቻችን ነክተው ባዩብን ፈረድንባቸው። እንጂ ቤታችንስ አንድ ነው። ላሳበድናቸውም ላወናበድናቸውም ለሳቁብንም ለተሳለቁብንም ለገፉንም ለተቀበሉንም ላጭበረበርናቸውም ለፈነገልናቸውም ያወረስናቸው ቤታችን ፍቅር የሞተበት ቤታችን ያው አንድ ነው። የታሪክ ኃጢአታችንን ጥለን ከርመን የሌለብንን ሐቀኝነት ሰባዊነት በወሬ ግተን አድረን ልጆቻችን አድገው ምስጢሩን ገልጠው ያቆየናቸው ብኩን አፋዊ ቅዠት እንጂ ሕያው አለመሆኑን ነቅተው ያዩበት ፍቅር የሞተበት ቤታችን ያው አንድ ነው። የሠራ ሕልውናችን በኖ ተኖ እያደር እየሰነበትን ብኩን ቃል አፋዊነታችን ብቻ ቀረን። መንፈሳችንን ቀርቅረን ደንቅረን ዘግተን ወደ ውስጠ ሕሊናችን አስጎሰበትን። ላንቺ ብቻ ነው ምነግርሽ መብርሃን፣ ላንቺ ብቻ ነው ማዋይሽ ያንድዬ እናት። ሕልውናችን ነጠፈና ሰብአዊነታችን ጎለደፈና ልጆቻችንን ገፋንና እያደርን እየከረምን አፋዊነታችን ብቻ ቀረን። ደከመን፣ ፍቅር ደከመን፣ ሰብአዊነት ታከተን፣ የየዕለት ተስፋችን የዕለት ንፍገታችን ተማረከለት። የዕድሜ ጉዞአችንን ስስት ይምከረው ብለን የተስፋ ጆሮአችንን ገበርንለት። ተልም በሌለው መሆዶ ጉዞ እያስገመገምን ስንፈስ ዕድሜያችን የደራሽ ውሃ ጉዞ ሆነ። ከአቀበት ወደ ቁልቁለት እየተናድን እየተነባበርን ተጥደፍድፈን ተዋዋጥን። ዝቅ ወዳለበት ፈሰስንበት ወደ አጋደለበት ጊዜ ወደ ጎደለበት ቁልቁል ፈሰስንበት። ሰነፍን፣ በነፍሳችን አደፍን፣ ፍቅር ደከመንና የቁም ሞት ተወራረስን። ከልጆቻችን ዋጋ ይልቅ የቀብራችንን ዋጋ አከበድን። የሕይወት ቀርቶ የመቃብር አምላኪዎች ሆንን። ታደምን እኛ ፈላስሞቹ ከተሜዎቹ አዋጅ ነጋሪዎቹ የዘመናዊ ስልጣኔ ሸቃጮቹ ታደምን እኛ የአውሮፓ አደባባይ ጓሮ ቁራዎቹ የዩኒቨርስቲዎቻቸው ምሩቃኑ ምሁራኑ የጉድ አዋጆቻቸው ተክሎቹ እኛ ታደምን የዘመኑ ድልድይ መሆናችን ቀርቶ የዘመኑ አዘቅት ናዳ ግድግዳ ሆነን በብዙሃኑ ድል ተገደገድንበት። ጨለማው ቀናችን ጭጋጉ ፀሐያችን ምሽቱ ንጋታችን ሆነንና ታደምንበት። አክስቴ ፈንጋይ ብጤ ነበረችና እናቴ ስትሞት ሞግዚት ያረገችልኝ ማዳምጦ ድምፀ መልካም ደንቆሮ እንኮዬ ነበረች። እንኮዬ ልቧን ዋይታ ወደ ውጪ ማዜም እንጂ የማንንም የውጪ ዋይታ ወደ ውስጥ አታደምጥም። ደንቆሮ ነች። የድምፅ ውበት ከሷ ወደ ውጪ እንጂ ከውጪ ወደ ውስጥ አይዘልቅም። ሽቅብ ወደ ውጪ ቀልዳ፣ ሽቅብ ወደ ውጪ ቀምራ ድምፀ ውበቷን ስታመጥቀው ተአምር ተአምር ነበረች። እንኮዬ የታደለች ደንቆሮ ነበረች።
ድሮ ሰው በሰው ነው አሉ ራሱን ፈልጎም ያገኝ የራሱን ጉድለት የራሱን ማንነትና ምንነት የሚረዳው የሌላውን ቀርቦ መርምሮ አጥንቶ ነው ይባላል። እኛ ግን በተቀራረብን ቁጥር እንተጣጣለን እንጠፋፋለን አንገናኝም በተጠጋጋን ቁጥር እንራራቃለን። የቃላት ክምችት ኳኳታ ብቻ ነን አሉ የግስ ግሳንግስ እርባታ ቀፎች። ለዚህ ነው እንዳሸዋ ባህር በቃላት ወጥንቅት በቋንቋ ሽብር በግስ ግብስብስ ተጥለቅልቀን በቁምና በቅዠት አፋዊ ውዝግብ ስንንኳኳ የቀረነው። ላንግባባ ቤታችን በቃላት ግሳንግስ ታጥኖ ታፍጎ ለህሊናችን መተናፈሻ ቀዳዳ የጠፋብን ለዚህ ነው። በዘፈቀደ ከየፍልስፍናው ያምቡላ ጭላጭ ፉት ያልነውን ጥራዝ ነጠቅ የቋንቋ ብልጭታ ሌትና ቀን እያቧቸርን ስናስጎሰብት አንድያችንን ተጠፋፋን። ዓይናችንም እንደ አንደበታችን ግሳንግስ የደም ፍትወት ለመደ። የዓይን ወረት ጭዳ የሰቀቀን ሱስ ለመደ። ዓይናችን ጭምር የሰው ትራፊ የሰው እድፍ የሰው ጥምብ ማየት ማስተዋል ምሳችን ሆነ። አይለከፉት የዓይናውል ጭዳ ተለከፈ። የሰው ጣርምባ መሻት የሰው ሰቀቀን ማነፍነፍ ውሎ አድሮ ባህላችን ሆነ። ሌላው ካላደፈ የኛ ንጽህና ሌላው ካልተጎሳቆለ የኛ ጥጋብ ጎልቶ አልታየናል። ዓይናችንን የደም ፍትወት የሰው ሰቀቀን ጭዳ ስለምደን አይለከፉት ልክፍት ተለከፈ። ፈራን የነፍሳችንን አንደበት ዘጋን። ሰብአዊነታችንን ራሳችን ከውስጣችን ነድፈን አክስመን ሰው የምንለው ሰብአዊ ፍጡር ብጤያችን እያደር ከቶም አልገባን አለ። በዘልማድ ብቻ ሰውን ሰው ውሻን ውሻ ብለን አሜን ብለን መቀበል እንጂ ሰው የሚባል ረቂቅ ሰብአዊ ፍጡር ሰው የሚባል እግዚአብሔር ተፈጥሮ ተአምር ከቶም አልገባን አለ። ከብጤያችን ተጣጣን። ንፍገታችን ከሰብአዊነታችን ገነጠለን። ፈራን በልቦናችን ሐቅ ባንደበታችን ቃለ ሕይወት ታሰር። የተስፋ አስትንፋስ የነጻነት ድምፅ የሰብአዊነት ብርሃን ታሰር። መስክ ተራራ ሰንበሌጥ አየር ተስፋ ፍቅር ታሰር። ቃል ታሰር በሰብአዊነታችን አፈርን። ፀሐይዋን እንኳን በልቦናችን ሐፍረት ጨለማ ተሰለበች። ፍርሃት ነው ፍርሃት የማንቀላቀለው የሞት ቁራኛ የሆነብን ፍርሃት ነው። የሰባዊ ተስፋ ፍርሃት የብዙሃኑ ተስፋ ፍርሃት ልባችንን ብቻውን ባዶውን አገኘውና ፍርሃት የሚሉት ድንገት ገባበት። ያላንዳች ፍቅር ያላንዳች ግምት ክፍቱን መናውን እርቃኑን አገኘውና ሰተት ብሎ ገብቶ ተጥዶ ባለቤት ሆነበት። ፍርሃት ቀፎን አግኝቶ ሳይጋበዝ መሰስ ብሎ ተዶለበት። ፍርሃት አስገብተን ፍርሃት ጸነሰ። በውስጣችን ፍቅር ሞቶ በቁማችን ሕያዊነት ሞቶ ፍርሃት ባርነት አፋዊነት ንፍገት ብካይ ጸነሰ። ከዕለት ዕለት ከዘመን ዘመን አንሰን ቁልቁል አድገን በመንፈስና በባህሪ አይጣክለን የነገን ተስፋ የልጆቻችንን ተስፋ ሰርስረን ቦርቡረን ገዝግዘን በላን። የሐፍረት ዕድሜ ድርሻችንን ጨርሰን ይኸው በነገ ትውልድ ዕድሜ ሰርገን የልጆቻችንን ተስፋ በቁም ገንዘን በላን። ብካይ ጸነስን ፍርሃት ጸነስን አፍአዊ ሆንን
ያም ሆኖ ለልጆቻችን ህይወት ብለን ያወረስናቸው ፍርሃት የሰፈነበት ቤታችን ያው አንድ ነው። ፍቅር የሞተበት ብቃይ የነገሰበት ህይወት ብለን ያወረስናቸው ወህኒ ቤታችን ያው አንድ ነው። Thank you.